ዘመን ይያለቀ ስለሆነ በጣም ከልብ ማውራት ያለብን ጊዜ የውስጣችንን መነጋገር ያለብን ጊዜ እንደሆነ አስባለሁ። ብዙ ነገሮች ይያለቁ እንደሆነ አይተናል። አሁን ሁላችን ማስክ አድርገን የተቀመጥነው ማንኛችንም ከተወሰነ ጊዜ ከስምንት ወር በፊት እንደዚህ ታፍነን እንቀመጣለን ብለን አስበን አናቀ። ግን እየሆነ ያሉት ነገሮች ኢማጂን ከመናደርገው እኛ ከምን ገምተው ውጪ ህይወት አስጨናቂ የሆነ እየመጣ ነው። ጨለማው እየበረታ በሰው ህይወት ውስጥ ያለው ነገር ደግሞ እየደከመ የሄደበት ጊዜ ነው። መጽሐፍ ቅዱሳችን ሲናገር ጌታ ኢየሱስ ክርስቶስ ወደዚህ ምድር ለመጀመሪያ ጊዜ ሲመጣ በማርያም በኩል እግዚአብሔር ለገብርኤል ነግሮ በማርያም በኩል ኢየሱስ ወደዚህ ምድር ሲመጣ ዓለም በጨለማ ተውጣ ነበር ይላል። ይሄንን የዮሐንስ ወንጌል ይነግረናል። ጨለማ ነበር ጊዜው ይላል። ዮሐንስ ይሄን ሲናገር ምንድነው የሚለው? ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በርሱ በኩል እንዲያምኑ ይህ ስለ ብርሃን ይመስክር ዘንድ ለመስክር መጣ። ስለ ብርሃን ሊመስክር መጣ እንጂ እሱ ብርሃን አልነበረም ይላል። ሁሉ ነገር በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። እና ጨለማ ነበረ፣ ያ ኢየሱስ ክርስቶስ በመምጣቱ ብርሃን ወደ ዓለም መጣ። ሁላችን ታሪኩን እንደምናቅ ዛሬም እንደተካፈልነው እንደዚህ የጌታ ማዕድ የጌታ ራት እንደወሰድነው ኃጢአተኞች ሃይማኖተኞች ኢየሱስ ክርስቶስን በመስቀል እንዲሰቀል አሳልፈው ሰጡት። እና ኢየሱስ ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን ተነሳ። ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ጨለማ የነበረውን ዓለም ሽንቁር ሰጠው። እግዚአብሔር ስሙ ለዘላለም ይባረክ። ጨለማው በሰዎች ላይ እንዳይበረታ እግዚአብሔር አንድ ቀዳዳ ከፈተ፣ ብርሃን የሚገባበት ቀዳዳ እግዚአብሔር ከፈተ። ያ ብርሃን ደግሞ ያበራ ነበረ። ያ ብርሃን ደግሞ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው ለአማኞች የሰጠው ብርሃን ነው። እንደንተ የዓለም ብርሃን ናችሁ። በዚህ በጨለማ ዓለም ውስጥ ያንን ብርሃን ለማብራት የተጠራን ሰዎች ነን። ይሄን በጣም አድርገን እርግጠኛ ሆነን ለማብራት እንደተጠራን ሁላችን እዚህ ቤት ውስጥ ስንገባ ጨለማ ነው፣ ግን ብርሃን ስለበራ አንዳችን ከሌላችን ጋር እንተያያለን። ይሄን ብርሃን ለማብራት ምን ዳረገው ጥረት የለም። ምንድነው እናደርገው? ከሶርሱ ጋር ኮኔክት መሆን ብቻ ነው ያለበት ይሄ ኤሌክትሪክ። ምንም ምን ሰራው ነገር የለንም። ኮኔክሽን ብቻ ነው። ኮኔክት ካደረግን መብራቱ ይበራል። የሰው ጥረት፣ የሰው ልፋት፣ የሰው ድካም አይጠይቅም። የኮኔክሽን ነገር ብቻ ነው። ከዛ በኋላ ላይቱ ይበራል። በጨለማ ያለ መብራት ደግሞ ከመቼውም ጊዜ በላይ በጣም ደማቅ ሆኖ ነው የሚበራው። ከሩቅ ስፍራ በጨለማ የሚበራን መብራት ማየት እንችላለን። የብርሃን ጉልበት ነው የሚያሳየን እሱ። ስለዚህ ዛሬ እንደዚህ አይነት ነገር እንድናስብ፣ ጨለማ ዓለማችንን እየወረራት ያለበት ጊዜ ነው። ቅድም እንዳልኳችሁ ኢየሱስ ክርስቶስ ወደዚህ ዓለም በመጣበት ጊዜ ዓለም በጨለማ ውስጥ ነበረች። ምን አደረገ ኢየሱስ? ከዛስ በኋላ ቤተክርስቲያን ምን ሆነች? እሱን እንድናይ ነው መጋብዛችሁ። አንድ ቃል አነብና አብረን እንጸልያለን። ሃሌሉያ። ሮሜ ምዕራፍ 13 በጣም ሁላችንም የምናቀው ቃል ነው። ከቁጥር 8 እስከ 14 አነባዋለሁ። ሮሜ 13 ከቁጥር 8 እስከ 14 እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋራ በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቃልሏል። ፍቅር በባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ምኞቱም እንዲፈጸም ለስጋ አታስቡ ይላል። ሁላችን እንጸልያለን። ሃሌሉያ። ጌታ ኢየሱስ ክርስቶስን
ልበሱት። የዘላለም አምላክ ጌታ እግዚአብሔር እናመሰግናለን። የመቆማችን የመኖራችን የመውጣት መግባታችን ምክንያቱ አንተ ነህ። ስለዚህ ጸጋ ምህረትህ በእኛ ህይወት ውስጥ ስለተገለጠ ስለበዛ አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግናለሁ። የምንኖርለትን ዓላማ ፐርፐዝ አንተ ነህ የሰራኸው። እኛ የህይወት ፐርፐዝ ቀራጮች አይደለንም። የህይወትን ዓላማ ካንተ ነው የምንቀደው፣ ካንተ ነው የምንወስደው። የምንኖርበትን ምክንያት ካንተ ነው የምንቀበለው። እግዚአብሔር ሆይ ለመኖራችን ምክንያት የሚሆንን ነገር በመፈለግ ዘመናችንን የምናባክን ሰዎች ሳንሆን አንተ እኛን ወደ ህይወት ስታመጣን የመኖራችንንም ዓላማ አብረ ስለሰጠህን ለዚህም ዓላማ ለመኖር የሚያስፈልገውን ጸጋ ሁሉ አንተ ስለሰጠህን እናመሰግናለን። የዘላለም አምላክ ጌታ እግዚአብሔር ሆይ ዛሬ ልባችን እንድትመልሰው ፍቃድህንና ሐሳብህን ለመረዳት ልቦናችን እንድትከፍተው አንተ በዘመናት መጨረሻ ሊሆን ያለው መንፈሳዊ ነገር በእኛ ህይወት ውስጥ እንዲሆን አንተ ያየኸው በጎነትና መልካምነት በህይወታችን ተገልጦ በጨለማው ላይ ብርሃናችን ደምቆ እንዲበራ አምላካችን እያንዳንዳችን እንድትረዳን በኢየሱስ ስም ጸልያለሁ። ጌታ አምላካችን ሆይ እባክህ ቆም ብለን ራሳችንን እንድናይ ከግርግር እንድንወጣ አቴንሽናችንን ከሚሰርቅ ከብዙ ነገር ወጣ ብለን ክብርህንና የህይወት ዓላማ የሰጠህንን ቆም ብለን እንድናስብ ለዚህም እውነት ደግሞ በመኖር አንተን እንድናከብርህ እኔንም ወገኖቼንም እንድትረዳኝ በኢየሱስ ክርስቶስ ስም ጸለይኩ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባረክ። ቅድም እንዳልኳችሁ ነው ኢየሱስ ሲመጣ ዓለም በጨለማ ተውጣ ነበር። የሚገርማችሁ ሃይማኖት አለ። በጣም በተደራጀ መልኩ ቤተ መቅደስ ነበር ኢየሱስ በመድር ላይ ሲመላለስ የተደራጀ ያምልኮ ስርዓት ያለበት ዘመን ነበር። በሰዎች ዘንድ ትልቅ ግምት የሚሰጠው ሰዎች ሲያዩ በጣም የሚደነቁበት አይነት ያምልኮ ስርዓት ያምልኮ ህግ የመንፈሳዊ ስርዓት ህግ የነበራቸው ሰዎች ናቸው። ኢየሱስ እንግል ያስገቡት አልፈልጉ። ኢየሱስ ወደ ቤተ መቅደሱ እንዲገባ የመቅደሱ ጌታ ወደ መቅደሱ እንዲገባ ግን የሚጋብዝ ማንነት አልነበራቸው። የሃይማኖቱ ስርዓት ኢየሱስን የሚጋፋ ነበር። እና አሰብኩኝ ዛሬ ቢመጣ ኢየሱስ ዛሬ ቢመጣ አሁን እኛ ባለንበት ዘመን ኢየሱስ ቢመጣ አሁን ያለን መንፈሳዊ ነገር ኢየሱስን ይፈቅድለታል ወይ እንዲገባ ብያስባል። ህይወታችን ይፈቅድለታል ወይ ለኢየሱስ? ያንስ የተደራጀ የነበረ ምክንያት ሰበብ ፈልገው ኢየሱስ እንዲሰቀልና እንዲወገድ አደረጉት። ሳያውቁ የእግዚአብሔር ሉዓላዊ ፍቃድ በዛ መንገድ ተፈጸመ። ግን የሰዎቹ ልብ ክፉ ነበር። ኢየሱስን የሚገፋ ብርሃን ሆኖ የመጣውን ጌታ አንፈልግም ብለው ጨለማን የመረጡ ሰዎች ነበሩ። የጨለማው ጉልበት ብርሃንን ለመግፋት ያደረጉት ሴራ በመጽሐፍ ቅዱሳችን ላይ ተጽፏል። በሐሰት ክስ በኢየሱስ ላይ እንዴት እንደተነሱ እና አስባለሁ። እንደዚህ ማሰብ ጥሩ ነው ወገኖች። ለሁላችን ዘመን ያለቀ ስለሆነ ማሰብ አለብኝ። ኢየሱስ ቢመጣ በግሌ ቤቴ ቢመጣ ኢየሱስ የሚጋብዝ ነገር ኢየሱስን አፕሪሼት የሚያደርግ ሁኔታውን ሁሉ ለሱ በመስጠት ፈቅድለታለሁ ወይ ብያስባለሁ። ምክንያቱም ሃይማኖት በጣም ብርቱ የሆነ ጉልበት ያለው ኢየሱስን ሊገፋ የሚችል ሲስተም ሰው ዴቨሎፕ ማድረግ ይችላል። በሃይማኖት ስም እነተኛውን ጌታ የሚገፋ አሰራርን አደራረጋል። መንቃት አለብን ወገኖቼ። እኛ ሃይማኖት ውስጥ አይደለም የተጠራ ነው። እኛ ለህይወት ነው የተጠራ ነው። መጽሐፍ ቅዱስ እንደሱ ነው የሚለው። እኛ ለህይወት ነው የተጠራ ነው። ለፌሎሺፕ ነው የተጠራ ነው። ለህብረት ነው የተጠራ ነው። መጽሐፍ ቅዱሳችን እንደሱ ነው የሚነግረን። ስለዚህ ቆም ብዬ ማሰብ መቻል አለብኝ ብዬ አስባለሁ። በተለይ አሁን ዓለማችንን ስናያት ከመቼውም ጊዜ በላይ የጨለማው ጉልበት እየገዘፈ የሄደበት ጊዜ ነው። እኔ ዓለም ጨለማ ብትሆን ምንም አይደለም። የሚያስፈራኝ ግን በእግዚአብሔር ቤት ያለን ሰዎች የጨለማው ብርታት እየተሰማን ነው ወይ? ጨለማው እየገዘፈ እንደመጣ ገብቶን ያ ብርሃን እንዲበራ እየፈቀድንለት ነው ወይ ብዬ አስባለሁ። ይሄን ክፍል ላካፍላችሁ ሳስብ አንዱ በውስጤ የመጣው ነገር እሱ ነው።
አሁን ሰው ትልቅ ሆኗል ከእግዚአብሔር ይልቅ ሰው ነው ትልቅ ስለኛ ነው ጉዳዩ እንጂ ስለ እግዚአብሔር መሆን እየቀረ ነው ሰው ከፍ ብሏል ሰው ከብሯል እግዚአብሔርን እየገፋ ሰው ትልቅ ለመሆን እየጣረ ነው ሰው ነው መታየት የሚፈልገው እግዚአብሔር እንዲታይ ኢየሱስ ክርስቶስ በእኛ ህይወት እንዲታይ ተጠርተን የምንጋደለው የምንማማተው ስለኛ ነው ይሄ አንዱ በጣም ትልቁ ክፉ በሽታ በመንፈሳዊ ዓለም ውስጥ ይሄ ነው በያስባለሁ ወገኖች መጥመቁ ዮሐንስ በጣም የሚያስደንቀኝ አገልጋይ ነው ታቃላችሁ ከኢየሱስ አገልግሎት ከመጀመሩ በፊት ነው መጥመቁ ዮሐንስ አገልግሎት የጀመረው ብዙ ሰዎችን ለንስሐ አጥምቋል እሱ እና ኢየሱስ ደግሞ ጽድቅ ሁሉ መፈጸም ይገባኛል ብሎ ወደ መጥመቁ ዮሐንስ ሊጠመቅ መጣ ና ተጠምቆ ሄደ ኢየሱስ በኋላ የዮሐንስ ደቀ መዛሙርት ኢየሱስ ያጠምቅማል የሚል ነገር ሰሙና ወደ መጥምቁ ዮሐንስ መጡ እንዴ ያ የመሰከርክለት እኮ እሱ ዛ ያጠምቃል ብዙ ሰዎች ደግሞ ተከተሉት ያንተም ደቀ መዝሙርት ወደዛ እየሄዱ ነው ሲሉት ደስ ይለኛል አለ ጌታ ስሙ ይባረክ እሱ ሊልቅ እሱ ከፍ ሊል እሱ ሊከብር እኔ ላንስ ይገባኛል አለ ይሄ ነው አዲስ ኪዳን የሚነገረን መንፈሳዊነት ኢየሱስን ለማላቅ ኢየሱስን ከፍ ለማድረግ ኢየሱስ እንዲታይ ለማድረግ እኛ ዝቅ ማለት ዓላማችን የህይወታችን መርህ መመንጨት ያለበት ከዚህ ነው የሱን ከፍታ በመሻት ዝቅ ማለትን መዋረድን መለማመድ እንድንችል እግዚአብሔር ይፈልጋል ኢየሱስ ክርስቶስ በመድር ላይ በነበረ ጊዜ የሮም መንግስት በጣም ጨቋኝ የሆነ በጣም ክፉ የሆነ በጣም አረመኔያዊ የሆነ ንጉስ እንደነበረ ሄሮድስ ይናገራል። በጣም ክፉ ንጉስ ነበር። ስለዚህ ይሄ ንጉስ በዛን ዘመን በነበሩት አማኞች ላይ ይወስድ የነበረው እርምጃ ያደርገው የነበረው ጭካኔ በታሪክ ውስጥ በጣም ዘግናኝ እንደነበረ ታቃላችሁ። ዛሬ ሰው ስታዲየም ገብቶ ቁጭ ብሎ ፉትቦል እንደሚያይ ሶከር እንደሚያይ ሰዎች ተሰብስበው አማኞች ለአውሬ ተጥለው በአውሬ ሲበሉ የሚያደርጉትን ፍርሃታቸውን ድንጋጤያቸውን ስቃያቸውን እያዩ የሚስቁና የሚዝናኑ ሰዎች ኮላሲየሙን ሞልተውት የነበረበት ዘመን ነው። እንደ ክብር ሰው በአውሬ ሲበላ ቆሞ ለመሳቅ የሚሰበሰብ ህዝብ ነበር ወገኖች። በጣም ሂዩሚሌትድ የሆኑበት ክርስቲያኖች ስለ ክርስቶስ የተዋረዱበት ዘመን ነበር። ኢየሱስ ሲመጣ የመንግስቱን ሲስተም ሊቀይረው አልፈልግም። ታቃላችሁ ባበላቾና በጠገቡ ጊዜ እናንግስ ብለውታል ኢየሱስን። በጣም ጥሩ ብሎ ለመንገስ አልሄደም ኢየሱስ። ኢየሱስ ያደረገው እኔ የሰዎች መንግስት ለመሰረት አይደለም የመጣሁት። የኔ ዓላማ የመጣሁበት ምክንያት የእግዚአብሔርን መንግስት ለመመስረት ነው። የእግዚአብሔር መንግስት በዚህ ምድር ላይ እንድትመሰረትና ያቺ መንግስት ደግሞ እንድትሰፋ አጀማመሯ ትንሽ የሆነ ግን እየሰፋች ከሁሉ በላይ ገዝፋ ብዙዎችን የምታስጠልል እንድትሆን ለዛ ነው የመጣሁት አለ ጌታ ስሙ ለዘላለም ይባረክ። እና ምን አደረገ ኢየሱስ? መጥመቁ ዮሐንስ ሄሮድስን የወንድሙን ሚስት በማግባቱ ምክንያት ስለወቀሰው እስር ቤት ነበር። እና ሄሮዲያዳ በበዓሉ ቀን በጣም ደስ ስለተሰኘ ምን ላድርግልሽ ሲላት የመጥመቁ ዮሐንስ ራስ በውጭ ታምጣል። ታቃላችሁ መጥመቁ ዮሐንስና ኢየሱስ ክርስቶስ ዘመዳሞች ናቸው። በስጋም እንኳን እንደ ሰው ዘር ይቆጠር ቢባል እንኳን በስጋ ዝምድና አላቸው። ኢየሱስ ክርስቶስ ዮሐንስ መጥመቁ እንደ ተገደለ ሲሰማ ከዛ ብቻውን በታንኳ ወደ ምድረ በዳ ፈቀቅ አለ። ምንላችሁ ነው ይሄንን ማነሳው? ኢየሱስ ክርስቶስን ምድራዊ ሃፕኒንጎች በመድር ላይ የሚሆኑ ነገሮች ኢየሱስ ክርስቶስን ከመጣለት ዓላማ ለደቂቃም ቢሆንም እንኳን ዳይቨርት አድርጉት። ምድረ በዳ ሄዶ ምን አደረገ ሲባል ብዙ ሰዎች በዛ መሆኑን ሰምተው ተከተሉት ይላል። እዛ ሲመጡ አየና አዘነላቸው ይላል። በሽተኛዎቻቸውን በሙሉ ደዌ ያለባቸውን በሙሉ ፈወሳቸው ይላል ኢየሱስ። ከዛስ ቦታው ምድረ በዳ ስለሆነ አሰናብታሉት ደቀ መዛሙርቱ።
ዝለዋል ደክመዋል የሚበሉትን እናንተ ስጧላቸው ሚራክል አደረገ ምንድነው ያደረገው ኢየሱስ ሲባል ሁኔታዎች የሱን አትክሮት አይቀይሩትም ጌታ ስሙ ለዘላለም ይባርክ እኛ ብዙ ነገሮች አትክሮታችንን እየሰረቁት ቤተክርስቲያን መሆናችን የክርስቶስ ተከታይ መሆናችን እየጠፋብን ነው ሃፕኒንጎች አይምሮአችንን እየቀየሩብን ያለንበት ዘመን ውስጥ ነው ያለነው በሁኔታዎች አቅጣጫችን ወዲያና ወዲህ እየተፈገመገመ የትኛው ጋር እንዳለን እስከማይታወቅ ድረስ ግራም እንደጋባ ሰዎች ሆነናል ሰዎች እኮ መፍትሄ ፍለጋ በጨለማ ያሉ ሰዎች መፍትሄ ፍለጋ መምጣት ያለባቸው ወደኛ ነው እኛ ግን ግራ አጋባናቸው እኛም ከነሱ ጋራ አብረን ወዲያ ወዲህ በማለታችን ምክንያት ቆም ብለን ማሰብ ያለብን ኢየሱስ እንደዚህ ካደረገ ምሳሌያችን እሱ ነው መጽሐፍ ቅዱሳችን ምሳሌውን ተተውላችሁ አልፏል ስለሚል ምሳሌያችን ኢየሱስ ነው ኢየሱስ እንዴት ነበር ሃፕኒንጎችን ያያቸው የነበረው ብለን እንድናስብ ያስፈልጋል በያስባል ሐዋርያው ጳውሎስ ይሄንን የሮሜ መልእክት ሲጽፍ ሁላችን እንደምናቀው ዓለም በሮም ግዛት ስር ነበረች በጣም ጭካኔ የተሞላበት አሰራር የሚከተሉ ነበር የሮም መንግስታት እና ምዕራፍ 12 ላይ ሁላችንም እናቀው የእግዚአብሔር ቃል እንደሚናገር እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርህራሄ እለምናችኋለሁ እርሱም ለአይምሮ የሚመች አገልግሎታችሁ ነው ይላል እና አንድ አማኝ ጌታን ሲቀበል ምንድነው የሚያረጋው ሲባል ሁለንተናውን ለጌታ መስዋዕት አድርጎ ያቀርባል ነው የሚለው ህይወት ከዚህ ነው የሚጀምረው የሆነ የሃይማኖት ስርዓት አይደለም የቀየረው አዲስ ህይወት ውስጥ ነው የገባነው ድሮ እኛ ነበር ለኛ አለቃ ወይም ባየር ላይ ለሚሰራው አለቃ ተገዥዎች ሆነን በዛ ተጽኖ ስር ነበርን ጌታን ስናገኝ ነጻነት ስናገኝ ልክ አይደለም ይሆን ነው የነጻነቱ ጌታ ነጻነት የሰጠን አምላክ ሁለንተናችንን ጠየቀን ምክንያቱም በዋጋ ስለገዛን በእኛ ህይወት ላይ ባለቤት እሱ ነው ስለዚህ ሐዋርያው ምን ይላቸዋል ራሳችሁን ለእግዚአብሔር ስጡ ምን አድርጋችሁ ሕያውና ቅዱስ መስዋዕት አድርጋችሁ ከዚህ በኋላ በራሳችሁ ላይ አለቃ ላትሆኑ በራሳችሁ ላይ አዛዥ ላትሆኑ ሁለንተናችሁን ለዚህ ጌታ ስጡ አለ ጌታ ስሙ ይባረክ ከዛስ ይሄንን የህይወት መርህ አድርጎ የተነሳሰው ራሱን ፍጹም መስዋዕት አድርጎ ሕያው መስዋዕት አድርጎ ለአምላኩ ያቀረበ ሰው በምድር ነገር አይጨነቅ ከዛ በኋላ ምዕራፍ 13 ሲጀምር ነፍስ ሁሉ በበላይ ላሉ ባለ ስልጣኖች ይገዛ ብሎ ነው የሚጀምረው ሐዋርያው ጳውሎስ አያቅም እንዴ ክፉ መሪዎች እንደነበሩ በዙፋኑ ላይ የነበሩት ጨካኝ ክርስቲናን የሚያሳድዱ ሰዎች እንደነበሩ ሐዋርያው ጳውሎስ ያቃል ምክንያቱም ብዙ መከራ ጠግቧል እሱ ምንድነው የሚያወራው እሱ ከዚህ ዓለም አስተሳሰብ ከዚህ ዓለም አተያይ እንድንወጣ ይፈልጋል እንግሊዝ ሀገር አንድ ዙ ነበር አሁን ተሻሽሏል ነገሩ እና በፊት ራቅ ያለ ጊዜ ነው አንድ ዙ ነበራቸው እና ሰዎች እንስሳትን ለማየት በዙ ውስጥ ለጉብኝት ይሄዳሉ እና የዙ የአንዱ አጥር ላይ በትንሹ አስቸጋሪ ጦጣዎች አሉና ተጠንቀቁ የሚል በትንሽ ጽሑፍ ተጽፏል እና ብዙ ሰዎች እዛ ዙ ለማየት ይመጡና ንብረታቸው ይዘረፋል እና ንብረታቸው ሲዘረፍ የዙ ባለቤቶች ለተዘረፈባቸው ሰዎች ይከፍላሉ የተዘረፈባቸው ንቀ እና ሲያዩ የተዘረፈው አብዛኛው ነገር መነጽር ነው መነጽር የሚደረግ መነጽር እንዴት ነው ይሄ ሊሆን የቻለው ብለው ጥናት ሲጀምሩ እነዚህ መነጽር አርገው የሚመጡ ሰዎች እዛች በትንሿ የተጻፈችው አንጽፈት ለማየት ጎንበስ ብለው ሲጠጉ ጦጣዎቹ የዛን ጊዜ ነው መነጽሩን ከነሱ ላይ የሚመነትፉት እና ምንድነው ያደረጉት የተጠጉት ጽፈቷን ለማንበብ ነው መነጽሩ ይረዳቸዋል ጽፈቱን ለማንበብ ግን መነጽራቸውን ጦጣው ቀማቸው የተጻፈው ከጦጣዎች ተጠንቀቁ የሚል ነው የተጻፈው ያንን ጽህፈት እንኳን እንዳያዩ መነጽራቸውን ጦጣው ወሰደችባቸው እና ሰዎች በዛ መንገድ መነጽራቸውን ስላጡ እየሄዱ እየከሰሱ ለመነጽራቸው የሚያስፈልገውን ዋጋ ሪምበርስ ያደርጉላቸው ነበር ዙ እና እሱን ጽሑፍ ሳነብ በጣም ገረመኝ ዛሬ ለካ ዓለም የምታረገን ይሄንኑ ነው አልኩኝ እይታችንን ነው የምትሰርቀን ዓለም ማያችንን ነው ወርልድ ሲስተሙን ምናይበትን ወይም
ፐርስፔክቲቫችንን ነው የሚሰርቀን። መንፈሳዊ የሆነው እይታችንን ይሰርቀንና ማንንም ሰው የሚያይበትን ነገር እንድናይ። ምክንያቱም መነጽር እኮ የሚደረግልን ማየት የማንችልው ነገር ማየት እንድንችል ነው ያመነጽር የሚደረግልን። ያመነጽር ከተነጠቅን ግን ጨለማ ነው። ማንበብ አንችልም። ማንበብ የሚገባንን ያህል ለማንበብ አቅሙ የለንም። ስለዚህ ምን ያደርጋል? ብዥ ይልብናል። ዓለም እንደሱ እያደረገች ነው። መነጽራችንን እየነቀለች ብዥታን እየፈጠረችብን ነው። ይሄንን ደግሞ ምን ሰማው? ከውጭ አይደለም፣ ቤተክርስቲያን ውስጥ ነው ምን ሰማው። ድንግርግርታው ያለው ቤተክርስቲያን ውስጥ ነው። ዓለምማ ስራዋ ነው። ዓለምማ በጨለማ ስለሆነች የፈለገችውን ነገር ብታረጋ ያስደንቀን። የሚያስደንቀን ድንግርግርታው የበዛው የእግዚአብሔር ልጆች ነን ምን ነው ጋር ያደናገርናችሁ እኛ ነን። አገልጋዮች አደናገርናችሁ። ተገልጋዮችም የሚያደናግሯቸውን አገልጋዮች ምርጫ ላይ ናቸው። የትኛው ይሻለኛል የሚል ምርጫ ላይ ነን። ለምን ስንል እይታችን እየተሰረቀ ነው። ሐዋርያው ጳውሎስ የሚነግረን ጨካኝ እንደሆኑ እያወቀ ነገስታቶቹ ግን ምን ይላቸዋል? ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ። የዛን ጊዜ የነበረው ሲስተም እኮ ኢየሱስ ክርስቶስን ወደ መስቀል እንዲሄድ ያደረገው እኮ ዲሞክራሲ ነው። ማለት እንዴ ማን ልፍታላችሁ ሲባል የብዙ ድምጽ በርባን ይፈታ ብሎ በማጆሪቲ ድምጽ ነው ኢየሱስ የተሰቀለው። በዲሞክራሲ ነው ኢየሱስ የተሰቀለው። የብዙሃን ድምጽ አይደለም እግዚአብሔር የሚሰማው። እግዚአብሔር ድምጽ አድርጎ ላከው ኢየሱስን ነው። ኢየሱስን ስንሰማ ነው ነጻ ምን ወጣው። ሌላ ነገር አይደለም። ሌላ ሲስተም ዴቨሎፕ ማድረግ አይደለም። ኢየሱስ ለዘላለም ብቻውን በቂ ነው። ስሙ ለዘላለም ይባረክ። እሱን ስንሰማ ማረፍ ምን ጀምረው አን ጊዜ ነው። ለዚህ ነው ኢየሱስ መጥመቁ ዮሐንስ እንደ ተገደለ ሲሰማ ወደ ምድረ በዳ ፈቀቅ አለ ይላል። ሰዎች ግን ተከተሉት። እና ምን ልላችሁ ነው ይሄ ክፍል ሲነግረን ከእንቅልፍ የምትነሱበት ዘመን እንደደረሰ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ ነው የሚለው። ምን ማለት ነው? ሰው የሚተኛው በጨለማ ነው። ይሄ መልእክት በተጻፈ ጊዜ እንደዚህ አይነት ኤሌክትሪክሲቲ አልነበረም። ስለዚህ በዛን ጊዜ ጨለመ ማለት መተኛት ነው። ሰው ሲጨልም ይተኛል። የመኝታ ሰዓት ነው። በጨለማው ዓለም ሲስተምም የሚሰራው መንፈስ ሰዎችን ለማስተኛት ነው የሚሰራው። የነቃ መንፈስ እንዳይኖረን ነው ጠላት የሚታገለን። ቅድም እንዳልኳችሁ እይታችንን መስረቅ ነው የሚፈልገው። ስለዚህ የእግዚአብሔር ቃል ምን ይላል? ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን ወቁ ይላል። እንግዲያው የመተኛ ዘመን አይደለም ነው የሚለን። ለምን? ካመንበት ጊዜ ይልቅ መዳናችን ወደ እኛ ቀርቧል። እናስ ሌሊቱ አልፏል። ጌታ ስሙ ይባረክ። ሌሊት ሲያልፍ ምንድን ነው የምታደርጉት? ሊነጋጋ ስለሆነ ሰው ሁሉ ምንድን ነው የሚያደርገው? ወደ ቀን ተግባሩ ለመሰማራት ሰው የሚነሳበት ጊዜ ነው። ጨለማው እያለፈ ሲሄድ ቀን ነው የሚመጣው። ስለዚህ በቀን ለመሆን የቀንን ተግባር ለመፈጸም ሰው ይዘጋጃል። ስለዚህ የእግዚአብሔር ቃል ምንድን ነው የሚለን? ሰዓቱን ወቁ፣ ጊዜውን ወቁ። የሚተኛበት ጊዜ አይደለም ብሎ ነው የሚያወራው። እና በጣም ኮንቴክስቱ አንድ ላይ የተያያዘ ነው። የሚገርማችሁ ምዕራፉን በሙሉ አንድ ላይ ካላየነው በስተቀረ ትክክለኛውን መረዳት ልናገኝ አንችልም። እና ምንድን ነው የሚያወራው? ለማንም እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ ይላል። ሌላውን የሚወድ ሕግን ፈጽሞታል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስ ውደድ በሚለው ቃል ተጠቃልሏል። ፍቅር በባልንጀሩ ላይ ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው ብሎ ይናገራል። እንግዲያው ምንድን ነው የሚያወራው? ይሄ ራሱን አሳልፎ ሕያው መስዋዕት አድርጎ ለእግዚአብሔር ያቀረበ ሰው ሲስተምን አይደለም ሲኮንን የሚውለው። የሚኖርበትን ፐርፐዝ የሰጠው አምላክ የሚያልፍበትን መንገድ ያውቃል። ለእግዚአብሔር አንነግረውም ሃው ክሩል እንደሆነ ሄሮድስ። ለእግዚአብሔር አንነግረውም አሁን ያለንበት የፖለቲካ ሲስተም ምን ያህል አስቸጋሪ እንደሆነ ያውቀዋል እግዚአብሔር። የፖለቲካው ሲስተም አይደለም ህይወታችንን የተስተካከለ የሚያደርግልን። የፖለቲካል ሲስተሙ አይደለም። የኛ ህይወት የተገናኘው ከኢየሱስ ክርስቶስ ጋር ነው። ከሱ ጋር ከመገናኘቱ የተነሳ የፖለቲካውን ሲስተም አልፎ
የእግዚአብሔርን ዓላማ የማሳካት አቅም እንዲኖረው እግዚአብሔር ጸጋ ሰጥቷቸዋል ብሎ ነው የሚናገረው። ስለዚህ ምንድነው ማሰብ ያለብን? ከማፍቀር ውጪ ምንም ምድ አይኖርባችሁ። ምን ታደርጋላችሁ? የእግዚአብሔር ቃል ሲናገር ታክስ እኮ የምትከፍሉት ለዚህ ነው ብሎ ይነግራቸዋል። ገዢዎችን አክብሯቸው ብሎ ታክስ እኮ የምትከፍሉት ለዚህ ነው። በእናንተ ታክስ ገንዘብ እኮ ነው መልሰው እናንተንም ያስጨንቋችሁ። ታክስ የምትከፍሉት ለዚህ ነው። ስለዚህ ታክስ የሚከፈልበትን መክፈል አለባችሁ። ግብር ለሚገባው ግብርን ስጡ ብሎ ይናገራል። ክብር ለሚገባው ክብርን ስጡ። እናንተ ግን ከፍቅር በስተቀር ሌላ እዳ አይኖርባችሁ። ምን ማለቱ ነው? እኛ የክርስቶስ ፍቅር ለኛ የፈሰሰልን ሰዎች ነን። በክርስቶስ ፍቅር በእዳ የተያዝን ሰዎች ነን። የክርስቶስ ፍቅር እዳ አለብን። ያንን የክርስቶስ ፍቅር እዳ የምንከፍለው ሌሎችን በመውደድ ነው። ይሄ ምን ያደርጋል? ጨለማን ይገፋል። ይሄ ምን ያደርጋል? ትዳራችን ጤናማ እንዲሆን ያደርጋል። ፍቺ ከአማኞች ከቅዱሳን ቤት ፍቺ ይጠፋል። ወንጀለኝነት፣ ውሸተኝነት፣ ዝሙት፣ እርኩሰት ከእግዚአብሔር ቤት ይጠፋል። ምን ሲደረግ? ይሄ እውነተኛ ፍቅር መለማመድ ስንጀምር። ይሄን ለመለማመድ ጊዜ ደግሞ አሁን ነው። ሰዓቱ ቀርቧል፣ ጊዜው ቀርቧል፣ ሊነጋ ነው። የምንጠብቀው ተስፋችን ኢየሱስ ክርስቶስ ሊመጣ ነው። እሱ ያ የክብር ጌታ አሁን ሌሊቱ አልፏል፣ ቀኑ እየቀረበ ነው ሊመጣ። ሐዋርያው ጳውሎስ ይሄንን ሲናገር 1900 ዓመት አልፎታል። ምን ያህል አሁን ቅርብ እንደሆነ እናስብ ወገኖች። ስለዚህ ምን እናድርግ? እንድዋደድ ይላል። ለካ የጨለማውን ዓለም ጉልበት የሚሰብረው ፍቅር ነው። መጽሐፍ ቅዱሳችን ሲናገር እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷል፣ እንዲሁ ወዷል ነው የሚለው። እግዚአብሔር ልጁን እንዲሰጥ ያደረገው ፍቅር ነው። ያ ፍቅር መጥቶ ምን አደረገ? በጨለማው ውስጥ ብርሃን እንዲፈነጥቅ አደረገ። በጥላቻ በተሞሉ ህዝቦች መካከል ያንን ሽንቁር ከፈተና ፍቅር ምን እንደሚመስል አሳየ ኢየሱስ ክርስቶስ። ያንን ለኛ ሰጠ። አሁን ጥያቄው በዛ ፍቅር እየተመላለስን ነው ወይ ነው? ይሄ ፍቅር የህይወታችን የዕለት ተዕለት ጉዳይ እንጂ ስሜት እንዲሆን አይደለም የሚነግረን። ፍቅርን ብዙ ጊዜ ከስሜት ጋር ነው የምናገናኘው። አየኋት ደስ አለኝ ወይ ባየሁት ወደድኩት እንደዚህ ምንላት አይደለም። ይሄ የልብ ዝንባሌ ነው፣ የፈቃድ ጉዳይ ነው። በህይወታችን ልንመርጥ የተጠራ ነው። ህይወት ይሄንን ነው። የተሰጠንለት ህይወት የፍቅር ህይወት ነው። ከዚህ ውጪ ሌላ ምርጫ የለም። ስለዚህ ምን አድርጉ? ዘመን እያለቀ ነው፣ ጨለማው አልፏል እና ምን ሊሆን ነው? ንጋት እየመጣ ነው። እንግዳው ጨለማው አልፎ ንጋት ከመጣ ልንኖርበት የሚገባ የህይወት መርህ የፍቅር ኑሮ ነው። ከፍቅር ውጪ ምንም ምድ አይኖርባችሁ። ወገኖች እንደምታውቁት ዓለም በጥላቻ የተሞላ ነው። ፖለቲካው በጥላቻ የተሞላ ነው። እዚህ በቅርብ እኮ አይተናል አይደለ? ምርጫ ተካሂዷል። እዚህ ሀገር የምትሰሙት ድምፅ አንደኛው ሌላኛውን ሲያንቋሽሽ፣ አንደኛው ሌላኛውን ሲሰድብ እኮ ነው ያየነው። እኛም አንዱን ተቀብለን ምንደግፈውን እየደገፍን ያኛውን እየነቀፍን ጥላቻን ስናራግብ ልዩነቱን ስናሰፋ የኖርን ሰዎች እኮ ነን። እኛም ምንኖረው ትራምፕ ስላለ ወይ ባይደን ስላለ አይደለም፣ እግዚአብሔር ስላለ ነው ምንኖረው። ስሙ ለዘላለም ይባረክ። እኛ የማንም ቲፎዞ አይደለንም። ከዚህ መንግስት ያለፈ የዘላለም መንግስት አገልጋዮች ነን። የዛ መንግስት ሪፕሬዘንታቲቭ ነን። በዚህ መንግስት ውስጥ የሚጋጩ ሰዎች፣ በዚህ መንግስት ውስጥ ሰላም ያጡ፣ በዚህ መንግስት ውስጥ ጠበኛ የሆኑትን ሰዎች በክርስቶስ ፍቅር ለመማረክ የተጠራን ሰዎች ነን። ዲሞክራትም አይደለንም፣ ሪፐብሊካንም አይደለንም። እኛ የእግዚአብሔር መንግስት አምባሳደሮች ነን። የእግዚአብሔር መንግስት አምባሳደር የምንሆነው ደግሞ የምንሰራው ሌላ ነገር አይደለም። በዚህ በፖለቲካ ሲስተም ግራ የተጋቡ ሰዎችን የእግዚአብሔር መንግስት አለ፣ የፍቅር መንግስት አለ። ኃጢአተኞችን ይቅር የሚል የተበላሸን ነገር የሚለውጥ የሰዎችን ባህሪ የሚቀርጽ ጌታ አለ። ለሰው ልጆች ጥያቄ መልስ የሆነ ቆም ብለን ልናስብ ይገባል። ለኑሯችን አይደለም እንመርጠው። እኛ እኮ እግዚአብሔር ነው የሚያኖር። ማሰብ ያለብን እኛ ለፍቅር የተጠራን እግዚአብሔር ያንን ፍቅር በምድር ላይ እንድንዘራ የጠራን ሰዎች ነን። ግን አልቻልንም። እንኳን ዓለምን እኮ አይደለም ቸርች ውስጥ መዋደድ አልቻልንም። አንዳችን ሌላችንን እንገፋለን፣ አንዳችን ሌላችንን እንቃወማለን። ያ የፍቅር ጉልበት እንዴት አልፎ ይስራ ወገኖች? እግዚአብሔር እኮ ኢየሱስ ክርስቶስን ሲልከው
በጣም ክሩድ በነበሩ መሪዎች ዘመን ነው የመጣው ኢየሱስ ክርስቶስ። የኢየሱስ ክርስቶስን ፍቅር ግን አለወጠው። ምክንያቱም ፍቅር የሌሎች ምላሽ ላይ አይደለም ዲፔንድ የሚያደርገው፣ ፍቅር የሚሰጥ ነው። ፍቅር አይቀናም፣ አይመካም፣ የራሱን አይፈልግም እንደሚል ፍቅር መስጠት ብቻ ነው። ሌላው ምን ምላሽ ይሰጠኛል የሚል ነገር ላይ አይቆምም ፍቅር። ፍቅር እኛንን ምን ሰጠው። ስለዚህ በጥላቻ ለተሞላ ዓለም ፍቅር ለመስጠት አሁን ዘመኑ እንደደረሰ፣ ጨለማው እየተገፈፈ መድኃኒታችን ሊመጣ በደጅ ነው። ስለዚህ ይሄንን ህይወት ለመለማመድ ጊዜው አሁን ነው የሚለው። ሌላ ነገር አይደለም ይነግረው፣ ጊዜው አሁን ነው። እና ምን እናድርግ? ዘመኑ ደርሷል። የትኛው ዘመን? ከእንቅልፍ ምንነሳበት ዘመን። ካመንበት ጊዜ ልክ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑም ቀርቧል። ከእንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። ምንድነው የጨለማው ስራ? ጥላቻን መዝራት ነው፣ ክፋትን መዝራት ነው፣ አንድነታችን መካከል ጠብን መዝራት ነው። የጨለማ ስራ በጋራ እንዳንቆም ማድረግ ነው የጨለማ ስራ። ስለዚህ ምን እናድርግ? ይሄንን ገፈን አውጥተን እንጣለው ይላል የጨለማውን ስራ። ምክንያቱም ብርሃን ሲመጣ ጨለማ መልቀቅ አለበት። እኛ ያንን ብርሃን ለመግለጥ የተጠራን ሰዎች ስለሆንን ጨለማው ከኛ ርቆ መሄድ መታየት መቻል አለበት። ስለዚህ ምን እናድርግ? የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። ዋው! እንግዳው በብርሃን የሚመላለሱ ሰዎች የብርሃን ዕቃ ጦር ይዘው ነው መውጣት ያለባቸው። የጨለማ ዕቃ ይዞ በብርሃን መመላለስ አይቻልም፣ አይረዳም፣ አይጠቅምም። በብርሃን የሆነ ሰው የብርሃን ዕቃ ጦር ነው ሊኖረው የሚገባው። ያንን ይዛችሁ ውጡ እና ምን አድርጉ? በቀን እንደምንሆን በአግባብ እንመላለስ ይላል። ምክንያቱም የሚሰክሩ የሚያመነዝሩ ሰዎች በጨለማ ነው የሚያደርጉት። የቀን አግባብ ያለው መመላለስ አለ፣ ቀን የሚጠይቀው አግባብ አለ። ይሄ ስለ መንፈሳዊነት ነው የሚያወራልን። በቀን የሚመላለሱ በእግዚአብሔር ብርሃን የሚመላለሱ ሰዎች የሚመላለሱበት የህይወት ስርዓት አላቸው። ያ የህይወታቸው ስርዓት የተቀመመው በሌላ በምንም ነገር አይደለም፣ በፍቅር ነው ብሎ ነው የሚናገር። ጌታ ኢየሱስ ክርስቶስን አንድ ህግ አዋቂ እኮ መጥቶ የትኛው ትእዛዝ ይበልጣል ሲባል ፍቅር፣ እግዚአብሔርን መውደድ፣ ሰውን መውደድ ብሎ ህግም ነቢያትም በዚህ ላይ ነው የተንጠለጠሉት አለ ጌታ። የህግ ሁሉ ፍጻሜ ይሄ ነው። ሐዋርያውም እንደሱ ይላል፣ ባልንጀራህን ስትወድ ህግን ፈጽመሃል። ስለዚህ ምንድን ነው የሚለን? የብርሃን የጦር ዕቃችን ፍቅር ነው፣ መውደድ ነው። ወገኖች በጥላቻ አንመረዝ። እኛ እኮ የተጠራ ነው ጠላቶቻችሁን ውደዱ ተብለን እኮ ነው። ጠላቶቻችሁን ውደዱ ለምን? የመዋጀት ነገር ውስጥ ነው ያለ ነው። ለመዋጀት ነው የተጠራ ነው። እኛ ለማዳን ነው የተጠራ ነው። የሆነ ሲስተም ውስጥ ስንገባ የማዳን ተልኳችንን ነው ችላ የምንለው። የትኛውም የፖለቲካ ሲስተም እኛን አይመጥንም። ከዚህ ፖለቲካ ሲስተም በላይ የሆነ ህይወት የተሰጠን ሰዎች ነን። ስለዚህ ምን እናድርግ? በቀን እንደምንሆን በአግባብ እንመላለስ ይልና በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን ይላል። ይህ በጣም የተለማመደ ነው። አሁን ክርክር ኖርማል እየሆነ መጥቷል። አማኝ ከአማኝ ጋር ስለ አንድ ነገር አውርተን መግባባት አንችልም። ኢትዮጵያ አገራችንን አንስተን አውርተን መግባባት የማንችልበት ደረጃ ደርሰናል። ለምን ሲባል የፍቅር እጦት። እኛ እኮ ፍትህ ለማምጣት አይደለም እዚህ ምድር ላይ የተቀመጥነው። እኛ ፍትህ አምጪዎች አይደለንም። ስርዓት አለ፣ የሚመለከተው ያንን የሚያስፈጽመው ያስፈጽም። እኛ ሚሽናችንን እንዳንረሳ ወገኖች፣ በሚለዋወጥ ፖለቲካ ውስጥ አንዋዥቅ። የእኛ ጥሪ ምንድን ነው? መልካም የሚያደርጉትን መባረክ፣ የሚያጠፉትን ደግሞ አክሰሱ ካለን መውቀስ፣ እነሱን ከሌለን መጸለይ። እግዚአብሔር ስለ ሰው ልጆች ግድ የሚለው አምላክ እንደሆነ ስለምናውቅ በመጸለይ ነገሩን መወጣት ነው ያለብን። እኛ እንዴት እርስ በርሳችን እንጣላለን? አንዱ እኮ ከሌላው ጋር መስማማት እያቃተው በፖለቲካ ሲስተም ምክንያት አሁን በተደረገው ፕሬዚደንታዊ ምርጫ እዚህ አሜሪካ ውስጥ በተደረገው ባልና ሚስት የተጣሉበትን ነገር ሰማሁ። አንዱ አንዱን ወዶ ሊግባቡ ቤቱ ያልቻሉበት ለምን ሲባል ከህይወት ይልቅ ፖለቲካው ገዘፈባቸው። ከተጠሩለት ህይወት ይልቅ አመለካከታቸው ገዘፈ። አመለካከታችን መቀረጽ ያለበት እንደ እግዚአብሔር ቃል ነው ወገኖች። መመለስ አለብን ወደ እውነቱ። ጊዜ የለንም። ዓለም እየጠፋች ነው። በጨለማ ተከባለች፣ በጨለማ ተይዛለች። ጊዜ እንዳለው ሰው ብዙ ጊዜ ተርፎ ነው እንዴ? ምን ያህል ለፖለቲካ ነገራችን ይሄን ያህል ፌስቡኩን ሶሻል ሚዲያውን የምናጣብብ ሰዎች ምን አለ የወንጌል ምስክርነት ብንመሰክርበት? የለወጥነው እኮ ሰው የለም፣ ሙግት ነው። ሄዳችሁ ብታነቡ ሙግት እኮ ነው ከስሩ ያለው ኮሜንት። ምንድነው የጠቀመን ሲባል ምንም።
ከእግዚአብሔር ቃል ይልቅ ሶሻል ሚዲያዎች ናቸው ከንቅልፋችን سنነሳ ሄደን ሮጠን ምን ከፍታችሁ ለምን ስለሰው ማወቅ ስለምንፈልግኩ ፌስቡክ ላይ ምን ረብታገኙት ስለሰው እከሌ እንዲሆነ ፎቶ ይነሳሉ ይለጥፋሉ አይ ላይክ ምናም ሶ ቢዩቲፉል ምናምን የሚባል እሱን ያያየን ዝቅ ብለን ኮሜንት ነው በቃ ከዛ ምን አገኛችሁ ምንም ጊዜያችንን በላው በማይረባ ነገር ከተልኳችን የሚያወጣን ህይወት ውስጥ ዘመናችን ተበላ በዚህ አይምሮ በዚህ ሐሳቤ ውስጥ ሆነ እንዴት ነው መንፈሳዊ ልንሆን የምንችለው መጽሐፍ ቅዱሳችን እኮ ይሄንን ጊዜው አሁን ነው ከንቅልፍ የምትነሱበት ጊዜው አሁን ነው መዳናችን ካመንንበት ጊዜ ልክ ወደኛ ቀርቧል ሲለን እኮ ምን ይያለን መሰላችሁ ምታገኙትን ማንኛውንም ኦፖርቹኒቲ ወይም እዳሎት ፍቅርን ሼር ለማድረግ ተጠቀሙበት ጊዜው አልቋል ነገ ፍቅርን ሼር አደርጋለሁ አይባልም ፍቅር ያሁን ነው አሁን ነው ፍቅርን ሼር ማድረግ ምን እንችለው በዚህ ፍቅር ሰዎችን ወደዚህ ወደ ፍቅሩ ልጅ መንግስት እንድናመጣ እግዚአብሔር ጠርቶናል ስለዚህ ጊዜ የለም ፍቅርን ለመስጫ ጊዜው አሁን ነው ብሎ ነው የሚነግረን ሰዓቱ አልቋል ጌታ ሊመጣ ነው ጨለማው አልፏል ወቅቱን ስታዩት እኮ ጨለማው ያለፈ ብርሃን ሊመጣ እንደሆነ ይናገራል ለሊቱ አልፏል እና ምን አድርጉ ይሄንን ይናገራል ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል ምን ብሎናል ከንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን ወቁ ይላል ሰው ከንቅልፍ ሲነሳ ምንድነው መጀመሪያ የምታረጉት ልብሳችሁን ነው የምትለብሱት አይደል እኔ አሁን ጠዋት ተነሳው ሻወር ወሰድኩና ልብሴን የለበስኩት የማንኛችንም የመጀመሪያ ስራ እንደሱ ነው ከንቅልፋችን سنነሳ ምናልባት የመኝታ ልብስ ያደረግነውን አውልቀን ለቀንም ይሁን ልብስ እንለብሳለን ከዛስ እኔ በሄድኩበት ቦታ ሁሉ ልብስ ያብሮ ይሄዳል ስለዚህ ልብሴ የኔ አካል ሆነ ከኔ ጋራ ይሄዳል እኔ ስሰራ ይሰራል እኔ ስቀመጥ ይቀመጣል እኔ ማደርገውን ነገር ሁሉ አብሮኝ ያደርጋል የኔ አካል ሆኗል ልብሴ ስለዚህ ምንድነው የሚለን የእግዚአብሔር ቃል ለሊቱ አልፏል በቀን እንደምንሆን በአግባብ እንመላለስ ነገር ግን ጌታ ኢየሱስ ክርስቶስን ምን አድርጉት ልበሱት ምን ማለት ነው በሌላ ቋንቋ ፍቀዱለት ስትነሱ ጽድቅን ልበሱ ጠዋት ስትነሱ ፍቅርን ልበሱ ጠዋት ኢየሱስ ያደረገው ይሄንን ነው እሱን ስትለብሱ ፍቅር ነው የሚወጣችሁ እሱን ስትለብሱ ምንድነው የሚያደርገው ህይወታችሁ እሱ የኖረበትን ህይወት እንድትኖሩ እድል ይሰጣችኋል ኢንቴንሽናሊ ነው እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ብሎ ይጻፈው ጌታ ምንድነው ስልጣኑን ነው የሚያሳየው ጌትነቱን ነው የሚያሳየው አይደል ጌታ ስንል የበላይነቱን ፈጣሪነቱን በሁሉ ላይ አዛዥ መሆኑን የታሪክ ባለቤት መሆኑን ነው የሚነግረን ጌትነቱ ከሱ በላይ ማንም እንደሌለ ስለዚህ ጌታ ነው ይለናል ልበሱት የተባልነው ይሄንን ጌታ ነው የሁሉ ባለቤት በሁሉ ላይ ስልጣን ያለውን ያንን ጌታ ልበሱት ኢየሱስ ብሎ ይነግረናል ኢየሱስ የሚታወቀው በርህራሄው ነው ለምጻሞችን የሚዳስስ በዘመኑ ስፍራ የሌላቸውን ሴቶች አቅርቦ ከነሱ ጋራ ጊዜ የሚወስድ በየመንደር በየሰፈር እየዞረ ፍቅሩን የሰጠ ጌታ ነው። ሀብታም ድሃ የማይል ትልቅ ትንሽ የማይል አድሎ የሌለበት እውነተኛ የፍቅር ተምሳሌት። ስለዚህ ኢየሱስ ማለት ይሄ ነው። ክርስቶስ ስንል የተቀባ ከእግዚአብሔር ዘንድ የተላከ እግዚአብሔር የወከለው በዚህ ምድር ላይ እንዲያደርግ የወደደውን ነገር እንዲሰራ ስልጣን የሰጠው። ስለዚህ ክርስቶስ ስንል ስራውን ነው የሚያሳየው። ስለዚህ ምን አድርጉ? በዚህ ጌታ በሁሉ ስልጣን ያለው ጌታ ያ የፍቅር ተምሳሌት የሆነው ኢየሱስ ሰውን ሁሉ ለማቀፍ የኃጢአተኞች ወዳጅ የተባለውን እንደሱ እኮ ብለውታል። ይሄ ደግሞ የኃጢአተኞች ወዳጅ ነው ከኃጢአተኛ ጋር ይበላል የተባለው ያ ሩህ ኢየሱስን ደግሞ የተቀባ እግዚአብሔር ሚሽን የሰጠው ሰው ተልኮ የሰጠው ሰው እሱን ምን አድርጉት? ልበሱት። ከዛስ በቃ ህይወታችሁ በዚህ ነው ጋይድድ የሚሆን any opportunityውን በዚህ ተጠቀሙበት ኢየሱስን ስትለብሱ ሌላ አይደለም ማላማችሁ ኢየሱስን ስትለብሱ ኢየሱስ ነው ከውስጣችሁ የምትናገሩት የምታደርጉት ለሱ የሆነ ነገር ይሆን እንግዳው ምን እናድርግ ምኞታ እንዲፈጸም ለስጋ አታስቡ አትፍቀዱለት ስጋችሁን አትፍቀዱለት የፈለገ ነገር እንዲያደርግ አትፍቀዱለት ምኞቱን እንዲፈጽም እሻትበሉለት ለስጋችሁ ትልቁ ችግር የት ነው ያለው ስጋ ጋር ነው ያለው ሁላችሁንም በጠይቃችሁ ጌታን ደስ ለማሰኘት እንደምትፈልጉ አውቃለሁ ሁላችንም እንደሱ ነው ምኞታችን
መሻታችን እንደሱ ነው የሁላችንም ግን ትልቁ ጣላታችን እኮ ሌላ ሰው አይደለም አሁን ብዙ ጊዜ እከሌ እንደዚህ አድርጉኝ እከሊት እንላለን ጥርሳችንን በሰው ላይ ለክሳ እነሱ እኮ አይደሉም ትልቁ ጣላት ለኔ እኔው ራሴው ነኝ የኔ ትልቁ ችግር እኔው ነኝ ሌላ ሰው አይደለም በምንም መልኩ ወገኖቼ የኛ ችግርኛ ነው ለዚህ ነው ምን አታድርጉት ምኞቱን እንዲፈጽም ለስጋ ምን አታድርጉ አሳልፋችሁ አትስጡት አትመቻቹለት ነው የሚለው ለስጋ አትመቻቹለት ለስጋ ስንመቻችለት ክርስቶስን መልበስ አንችልም ለስጋ ስንመቻችለት የእግዚአብሔርን ኡነት እየጣስን እንሄዳለን ስለዚህ ምን እናድርግ ቀኑ ያለቀ ነው ብዙ ጊዜ እንደቀራችሁ አታስቡ ኮሮና ቫይረስ በአለማችን ላይ ከ1.5 ሚሊዮን ህዝብ በላይ ገሏል የሞቱትን ነው ማወራላችሁ 1.5 ሚሊዮን ህዝብ ሞቷል በመቼም ታሪክ ውስጥ ይሄ ተሰምቶ አያውቅም አሁንም ያለም ስጋት እየሆነ ነው ጦርነት ረሃብ ቸነፈር ዓለማችንን እየናጣት ነው ሰዎች የፍቅር ረሃብ ላይ ናቸው ወዳጅ ፍለጋ እኮ ነው ሰው ከተለያየ ነገር ውስጥ የሚገባው ፍቅር ፍለጋ እኮ ነው ፍቅር ስላጣንም ይንከራተተው ሰው እኛ ፍቅርን መስጠት ካልቻልን ያንን ፍቅር ሰው ከየት ያገኛል ስለዚህ ዛሬ በእግዚአብሔር ፍቅር እንደ ወንድሞች እንደ እህቶች አክብሬ መለመናችሁ ወደዚህ እውነት እንመለስ ወገኖች የትኛውንም አጋጣሚ ፍቅር ለመስጠት እንጠቀምበት ሰዎች የክርስቶስን ፍቅር በእኛ ውስጥ እንዲያዩ የተጠራን እንደሆነን ገብቶን በዚህ ፍቅር ሰዎች ህይወታቸው እንዲለወጥ እግዚአብሔር ይሄንን ተልኮ ሰጥቶናል ህይወት ሆኖ በቃ በመድር ላይ ምን ኖረው ለዚህ ነው ሌላ ነገር አይደለም የእግዚአብሔርን ፍቅር ለሰዎች ለመስጠት ነው እግዚአብሔር በዚህ ምድር ያስቀመጠ ክርስቶስን እንልበሰው ይሄንን ፍቅርን እንስጥ እግዚአብሔር ብዙ ምርኮ ይሰጠናል ጌታ ስሙ ይባረክ